እሺ ወደ ተከበራችሁ የፌስቡክ ፔጅ ተከታታዮች የት ወንድማችሁ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ለማንኛውም ኢንሻአላህ እሱ ጋር ብር ነበር የዘጋው እንዳልኩት ማለት ነው። መጥቷል ኢንሻአላህ ውስጥ ላይ አለ። እሺ አሁን ካቆምንበት መቀጠል እንችላለን። እሺ ወንድም። እሺ መርሐባ። 5 ደቂቃ ሰጣለሁ እንደ አዲስ ቀጥል ኢንሻአላህ። እሺ እንደ አዲስ ልቀጥል? አዎ መርሐባ፣ ምንም ችግር የለም ቀጥል። እሺ መጣ። መጽሐፍ ቅዱስ አለህ? አለኝ ከፈለክ ላስታውስ ላይ የደረስክበትን ከዘፍጥረት ቀጥላ ቲሞቴዎስ ምዕራፍ 9 ቁጥር 6 ላይ ነው ነበርከው። የምትረሳ ከሆነ ምናልባት ላስታውስ። መጽሐፍ ቅዱስ አለኝ። እሺ በቃ መጽሐፍ ቅዱስ ካለ አንተ ታነብልኛለህ ማለት ነው። ምንም ችግር የለም። ልጣን የጠቅስ የምታነብልኝ? አዎ ምክንያቱም ጀጓር ስለሆነ እንትን እያለብኝ ስለሆነ። እኔም ጀጓር ነው። ምንም ችግር የለም ቀጥል። የትኛውን ነው የፈለግኩት? ቲሞቴዎስ። እሺ ሁለተኛ ቲሞቴዎስ ምዕራፍ 1 ቁጥር 9 ላይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ቁጥር 9 ነው አልከው አይደል? አዎ ነው ብርደታ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይህም እንደራሱ አሰበን ጸጋ መጠን ነው ጸጋ መጠን ነው እንጂ እንደ ስራችን መጠን አሰበን ካለ ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህ ሥጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠ። ይህም ጸጋ አረ እኔም ሥጋ አላልኩም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። እሺ ያንም እንዴት ነው የሚያመለክተው? አሁን ደቂቃ የሚባል ነገር ቀረ ማለት ነው። እንደዛ ከሆነ ባጭሩ በነገራችን ላይ ደቂቃ ምክንያቱም የኔን ሐሳብ ሳልጨርስ ያንተ ሐሳብ ሰዓት ስለሚያልቅ ይሄ ነገር እንትን አይለንም። ምክንያቱም ያ ምንም ችግር የለውም። በዚህ እንወያይ፣ ምንም ችግር የለውም። አሁን በዚህ በኃይል ቃል ላውጣለህ። እዚህ ላይ አሁን አንተ አንድ ጥቅስ ነው የምጠቅስልኝ። እኔም አንድ ጥቅስ እጠቅስልሃለሁ፣ ምክንያቱም እንድንግባባ ማለት ነው። አለያ ግን ብንግባባ ምንም ችግር የለውም። አንተ አምላክ ላለመሆኑ ብዙ ማስረጃ ሰጥተኸኛል አይደለ? አንዱን እንውሰድና እኔ ደግሞ አምላክ ለመሆኑ ሁለተኛ ጢሞቴዎስ 1:9 ላይ ይሄን አንብበህልኛል። ይህ አምላክነቱን ያስረዳል ማለት ነው። እና ይሄንን አንተ በዛ ላይ አምላክ አለመሆኑን እንደሚያስረዳ አድርገህ ጠቅሰልኛል። ይህን ስታነበውና ይህን ስናመለክተው ደግሞ ምን ለመሆን እንደሆነ ያመለክተናል። ይህንን አሁን ሐሳቡን በስነ ስርዓት ላንዳንብብል። እንደዛ ከሆነ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው እና ይላል። ማን ነው የጠራው? እግዚአብሔር። ማን ነው እግዚአብሔር? ኢየሱስ ክርስቶስ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በእግዚአብሔርና በሰው መካከል ያለው ኢየሱስ ነው ይላል። ኢየሱስ ደግሞ እግዚአብሔር አይደለም በመሰረቱ። ስንት ላይ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ እንዳለ እርሱም ሰው የሆነ ክርስቶስ ነው የሚለው። ኢየሱስ እግዚአብሔር አይደለም በመሰረቱ። ኢየሱስ እግዚአብሔር ነው ነው የሚለው። አንድ እግዚአብሔር አለና በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 2 ላይ ምዕራፍ 2 ቁጥር 5 ላይ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና ይላል። አንድ እግዚአብሔር ብቻ 3 4 ሳይሆን አንድ እግዚአብሔር። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። ኢየሱስ በእግዚአብሔርና በሰው መካከል ያለው መካከለኛ እንጂ እግዚአብሔር አይደለም። ይሄን ጥቅስ እንዴት ታደርጋለህ? እንደዛ ከሆነ ይኸውልህ እዚህ ላይ እኮ ምን ይላል መሰለህ? ቀጥታ አምላክ መሆኑን እየተናገረ ነው። ያዳነን በቅዱስም አጠራር የጠራን አለ ማን ነው? እግዚአብሔር ነውና ይህን ማን ነው? ኢየሱስ ክርስቶስን ነው የሚል ኢየሱስ ክርስቶስ እግዚአብሔር ነውና እያለ የሚያስረዳው እግዚአብሔርን ለብቻ አንድ አካል አድርጎ አይደለም እየወሰደ ያለው፣ ክርስቶስን ለብቻ አንድ አካል አድርጎ አይደለም እየወሰደ ያለው። ያዳነን በቅዱስ አጠራርም የጠራን እግዚአብሔር ነውና ይህም እንደራሱ አሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም አለ። ይህን የሚያመለክተው ምንድን ነው? ክርስቶስ ለሰው ልጆች የሰውን ስጋ ለብሶ እንደመጣ የሰው ልጆች ለማዳን ከሲኦል ወደ ገነት ለማሸጋገር የሰውን ስጋ ለብሶ እንደመጣ የሚያመለክት እንጂ እግዚአብሔርን ለብቻ አንድ አካል ክርስቶስን ለብቻ አንድ አካል አድርጎ
ቆሮንቶስ ምዕራፍ 2 ቁጥር 5 ላይ አንብብ። መካከለኛ አይደለም ብላል፣ አንብብልኝ ቦታውን። መካከለኛ ነገር አሁን ይሄ እኮ የጠቀስኩልህ መካከለኝነቱን ሳይሆን የሚያስረዳ ያለው እግዚአብሔር ኢየሱስ ክርስቶስ እንዲሆነ ነው። እላይ እግዚአብሔር ብሎ ይጠቅሰዋል፣ እታች ደግሞ ክርስቶስ ተሰጠን አለ። ክርስቶስ እግዚአብሔር እንደሆነ እግዚአብሔር አብ አንድያ ልጁን ለሰው ልጆች እንደላከ እያመለከተ ነው። አሁን ኢየሱስ መካከለኛ አይደለም ብለሃል። ሁለተኛ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለውን አንብብልኝ ነው ባጭሩ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ኢየሱስ መካከለኛ አይደለም ብለሃል፣ አንብብ እሱን። እሺ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አንደኛ ስንት ነው ያልከኝ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ምዕራፍ 2 ቁጥር 5 እሺ፣ መልካም። ምን አለ መሰለህ፣ በነገራችን ላይ መጽሐፍ ቅዱስን ስናነብ ከቢያንስ ይሄን የምዕራፍ 2ን ከላይ ጀምረን ነው እንጂ መሀል ገብተን ጠቅሱን ከመዘዝ ነው። ምክንያቱም ልንረዳው ወይንም ትርጉሙ ሊገባን አይችልም። ምክንያቱም ከላይ ጀምረን እስከ መጨረሻው ካነበብነው ለምን እንደተነገረ ለምን እንደተጻፈ ያመለክተናል፣ ወይም ልንረዳው እንችላለን ማለት ነው። አንተ ምዕራፍ 2 ቁጥር 5 ላይ ያለውን ደግሞም በጨዋታ የሚታገል ማንም ቢሆን እኔ እንደማይገባ አድርጎ ባይታገል የድሉን አክሊል አያገኝም ነው የሚለው ምዕራፍ 2 ቁጥር 5 ላይ። ኧረ ተው ተው ተው፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ነው ያልኩት እኔ። ይኸውልህ አንደኛ ጢሞቴዎስ አይደል ያልከኝ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ማለት ስለ ክርስቶስ አምላክነት መረዳት እኮ የምትችለው እንዴት የሰው ስጋ እንደተዋሃደ መረዳት የምትችለው እኮ ከእንዴት እንደተዋሃደ እንዴት ወደ ምድር እንደመጣ እንዴት የሰው ስጋ እንደለበሰ ሁሉንም ምስጢር ስትረዳ እንጂ ለብቻ መነጠረ ታየው እኮ እንዴት ደረቅ ጥያቄ እኮ ነው የሚሆንብህ። ደረቅ ካልተሆነብህ ልትረዳዋል። ለምን ስጋ ለበሰ ትረዳዋል? ምክንያቱም ያንን ለአንተ አይምሮ ላይ የመጣልህን ብቻ ነው ማለት ምትረዳ። ስለዚህ ደግሞ ክርስቶስ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር መሆኑን የስም ልዩነት የአካል የግብር ልዩነት እንዳለው የሚያሳየውን ሚስጥር መረዳት እንጂ አለበለዚያማ ለብቻ ካየው አንድ ክርስቶስን ለብቻ እንዳካል አብን ለብቻ እንዳካል አድርጎ ተርተው ማለት ነው። እና መጽሐፍ ቅዱስ እንደዛ አይደለም ያለ። በነገራችን ላይ እኔ ተራ እንደሰጠሁት አልሰጠም፣ ጣልቃ ገብተን እራሱ ይሄን ያለ ያወራው። እኔ ተራ እንደሚሰጥሉ ሰይጣን ተም ኢንሻአላህ፣ ምክንያቱም ልንግባባ ይረዳናል። ነጥሎ ማየት አይቻልም ብለሃል። እዚህ ጋር ደግሞ ከእግዚአብሔር ኢየሱስ ተነጥሎ በሰውና በእግዚአብሔር መካከል ያለው መካከለኛ ነው ይላልው። አንተ ነጥሎ ማየት አይቻልም ብለሃል። አንደኛ መካከለኛ የሚል የለም ብለሃል። ይሄንን ያዘለኝ።
እዚህ ጋር መካከለኛ እንደሆነ የምናገራል ከእግዚአብሔር ተነጥሎ ነው ያለው። ይሄንን ጥቅስስ እንዴት ታደርጋለህ ነው እኔ ጥያቄ። አልተነጠለም ከእግዚአብሔር አልተነጠለም። ይኸውልህ አንድ እግዚአብሔር አለና ያላል። በእግዚአብሔርና በሰው መካከል ያለው መካከለኛ ነው ኢየሱስ። ጥቅሱን ከፈለክ አሁንም ማንበብ ትችላለህ። መጽሐፍ ቅዱስም ለብቻ መካከለኛ እንደሆነ አይገልጸው አንድ እንደሆነ ነው እኛም እናምናለን አንድ እንደሆነ። አንብብልኝ። እንዴ ለተነጠለ አይ ይሄ የናዳስተታሰው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ያለን አንብብልኝ አለ ነኝ። ከፈለክ ይው ፊት ለፊት ላይ ሰው ያያየ ነው ካሜራውን ገልብጬ ለሰው ማሳየት ይችላል። የባይብል ጥቅሱ በመሰረቱ ከፈለክ በወረቀትም ቀርጬ መላክ ይችላል አለ ባይብል ወረቀት ላይ ቤት ውስጥ ላይ አስፈልጋይ ከሆነ እንተሉ ስላልመጣልኝ ነው እኔ ጋር ቆርጦ ስላማ ስለነ ያመጣው ጆባሩ ለዛ በፍጹም ቆርጦ ያመጣም አንተ ጋር አለ። ለምን እንዴት ላለ ከፈለክ ቀርጬ መላክ እኔ ራስ ይችላል። አይ አይ አንተ ጋር አለ። ያ ይሄ ምንድን መሰለ ግራ ያለ እዚህ ላይ ምንድን ነው ክርስቶስም የእግዚአብሔር ነው ስላለ ስለዚህ ክርስቶስ የእግዚአብሔር ፍጡር ነው ብለህ ነው ያሰብከው አይደለ? ክርስቶስ የእግዚአብሔር እንጂ እግዚአብሔር አይደለም። በዚህ ጥቅስ መሰረት ክርስቶስ የእግዚአብሔር ነው። ለምሳሌ አንተ የእክሌ ነው ማለት አንተ እክሌ ነው ማለት ነው? ለእሺ በቃ ጣብቀኝ እሺ ጋ ሁሉ የእናንተ ነው እናንተም የክርስቶስ ናችሁ ክርስቶስም የእግዚአብሔር ነው ሲል ክርስቶስም የእግዚአብሔር ነው ሲል የእግዚአብሔር አብ አንድያ ልጅ መሆኑን እየተናገረ ስለ አንድያ ልጅ እንመጣለን። ስለ አንድያ ልጅ የእግዚአብሔር ልጅ እንጂ የእግዚአብሔር አብ አንድያ ልጅ የሚል የለም እዚህ ጋር። አንድያ ልጅን ከፈለክ ነጥብ በነጥብ አስቀምጥልሃለሁ ልጅ ማለት ምን ማለት እንደሆነ። ነገር ግን በዚህ ጥቅስ መሰረት ክርስቶስ የማን ነው? የእግዚአብሔር። እግዚአብሔር ሳይሆን የእግዚአብሔር ነው። ትስማማለህ ሳትስማማም? አልስማማም። ምን ይበል? ለምን አትስማማም? ክርስቶስ የእግዚአብሔር ነው እያለ ያለው ክርስቶስ የእግዚአብሔር ሳይሆን የእግዚአብሔር ያንተ አረዳድና የኔ አረዳድ ነው እንጂ የተለያየብን ክርስቶስ የእግዚአብሔር ነው ማለት ነው አልካርኩም። መጽሐፉ እኮ አይደለም የካርኩት። ይህ ክርስቶስም የእግዚአብሔር ነው የሚለው የእግዚአብሔር አንድዬ ልጁ ነው ማለት ነው። ግን እግዚአብሔር አይደለም እግዚአብሔር ነው። የእግዚአብሔር ልጅ እንጂ እግዚአብሔር አይደለም። በዚህ መሰረት አንድያ ልጁ ነው የሚል የለም በመሰረቱ። ስጋን ደግሞ ስለመጣ ነው እግዚአብሔር ልጅ ያለው እንጂ እግዚአብሔርነትም። በዚህ ጥቅስ ላይ ትንሽ ወደኋላ እንመለስ እንበልና ሁሉ ነገር የእናንተ ይሆናል አይደል? ሁሉ ነገር የእናንተ ነው ማለት ሁሉ ነገር አንተ ነህ ማለት ነው። ሁሉ ነገር የእናንተ ነው ማለት ሁሉ ነገር የእናንተ ነው ማለት እግዚአብሔር ያ ነገር እናንተ ነው ማለት አይደለም። እግዚአብሔርና ክርስቶስ አይደለም። ሁሉ ነገር ሲል ፍጥረታትን ነው የሚያመለክተው። ሁሉ ነገር የእናንተ ነው ይላል። ያ ሁሉ ነገር እኛ ነን ወይ ወይም ክርስቲያኖች ናቸው ወይ? ያ ሁሉ ነገር አይደለም። ያ ሁሉ ነገር የክርስቲያኖች እንጂ ክርስቲያኖች አይደለም። አሁንም እንሂድ እናንተም የክርስቶስ ናችሁ ይላል። እናንተ የክርስቶስ ናችሁ ማለት እናንተ ክርስቶስ ናችሁ ማለት ነው ወይ?
እንዴ መሆናችሁ አንደኛ ቆሮንቶስ በክርስቶስም ህፃናት አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 3 ቁጥር 1 ላይ እሺ አያ እኔም ወንድሞች ሆይ የስጋ እንደ መሆናችሁ በክርስቶስም ህፃናት እንደ መሆናችሁ እንጂ መንፈሳውያን እንደ መሆናችሁ ልናገራችሁ አልቻልኩም ማለት ገና ብኑ መብል ለመብላት አትችሉም ነበርና ወተት ጋተዋችሁ ይላል። ገና ስጋውያን ናችሁና እስከ አሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? እንደ ሰው ለማዲስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናቸው አይደለምን? እንግዲህ ተመልከት፣ እናንተም ሁሉም የእናንተ ነው፣ እናንተም የክርስቶስ ናችሁ እንዳለ ሁሉ ምን አለ እዚህ ጋር? እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናቸው አይደለምን? አጵሎስ እንግዲህ ምን እንዲን ነው? ጳውሎስስ ምን እንዲን ነው? በእነርሱ እጅ ያመናችሁ አገልጋዮች ናችሁ፣ እያንዳንዳችሁም ጌታ እንደሰጣቸው ያገለግላሉ። ወይ ልጨርስልህ፣ እዛ ድረስ ልሂድልህና ጥያቄን ታቀርባለህ። እኔ ስድስት ላይ ምን ይላል? እኔ ታከለው አጵሎስን አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም፣ የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደራሱ ድካም መጠን የራሱን ደም ወዝ ይቀበላል። የእግዚአብሔርም እርሻ ናችሁ፣ የእግዚአብሔርም ህንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረተው፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲ ይኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሷል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና፣ ያውም እናንተ ናችኋል። እንግዲህ እዚህ 23 ላይ ሁሉ የእናንተ ነው እና እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ሲል የክርስቶስ እናንተም የክርስቶስ ናችሁ ሲል እዚህ ጋር ደግሞ ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሷል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ብሎ ጨርሶናል። እኛ የክርስቶስ መሆናችንን በግልጽ ነግሮናል ማለት ነው። ታዲያ ወገኔ እኔ አሁን የጠየኩት ሌላ፣ አንተ ያነሳው ሌላ ነው። ብዙ አንብበም አይጠበቅብህም ነበር። አሁን አንብበም ያመጣው ለውጥ የለ። ዞሮ ዞሮ እኛ የክርስቶስ ነን። እኔ እኮ ተቃውሞ የለኝም እዚህ ጋር። አዎ ይላል
ሁሉ ነገር የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ለምንድን ነው ይህንን ያመጣሁት? ክርስቶስ የእግዚአብሔር ነው ወይስ እግዚአብሔር ነው ነው የእኔ ጥያቄ። አይ እግዚአብሔር ነው የእግዚአብሔር አይደለም ካልክ እቺን ጥቅስ የት ትወስዳለህ ነው ባጭሩ። ክርስቶስ የእግዚአብሔር ነው ማለቱ የእግዚአብሔር አንድያ ልጁ ነው እንጂ እናንተ እንዴት ነው የክርስቶስ ናችሁ ማለት እኛ የክርስቶስ ፍጥረቶች መሆናችን እየተናገረ እንጂ እኛ የክርስቶስ እንዳላ አይደል። እኛ የክርስቶስ መሆናችንን ታመን ክርስቶስ ደግሞ ማን ነው? የአብ ልጅ ነው ማለት። እግዚአብሔር ማን ነው? ክርስቶስ። ሌላ ምንም ተረተረ እዚህ ጋር ክርስቶስ የእግዚአብሔር መሆኑን ታምናለህ? እግዚአብሔር ሳይሆን የእግዚአብሔር ነው በዚህ ታምናለህ? አይ ክርስቶስ እዚህ ጋር የእግዚአብሔር እንጂ እግዚአብሔር አይደለም። በመሰረቱ በዚህ ጥቅስ መሰረት ታምናለህ? እግዚአብሔር ነው። ይኸው ክርስቶስ የእግዚአብሔር ነው የሚለው የእግዚአብሔር እንጂ እግዚአብሔር አይደለም ታምናለህ ወይ? ጥቅሱ አንተ አልተረዳኸኝም እንጂ ክርስቶስ የእግዚአብሔር ነው ግን የእግዚአብሔር ልጁ ነው እያለ አሁንም እያልኳል። ልጅም ይሁን ምንም እኔ እያልኳለሁት ይኸውልህ፣ ልጁን ችግር የለውም ልጁም ማለት ይችላል። ልጅ ያለበትም ቦታ አለ። 20 30 ሊሰጥ ይችላል። ክርስቶስ የእግዚአብሔር ልጅ የተባለው ነው። ይኸውልህ በዚሁ በአንድ ጥቅስ ላይ እንወያይ። ለምን አይደለም ባል በዚህ ጥቅስ መሰረት ክርስቶስ የእግዚአብሔር ነው የሚለው አምናለሁ ሰጣምነ አዎ አይውል አዎ አምናለሁ አልኩ። እማምንበት ግን እንዲያን ታስተሳሰብ ፍጡር እንደሆነ ሳይሆን እማምንበት ልጅ እንደሆነ ነው ማለት። ችግር የለም ጨርሰናል ጨርሰናል። አሁን አንድ ሐሳብ አንስተሃል። ክርስቶስ እግዚአብሔር ነው ማለት ክርስቶስ እግዚአብሔር ነኝ ያለበት ቦታ አለ የባይብል ጥቅስ? አዎ ሰጣሃል ሲጠኝ አውጣ። ክርስቶስ እግዚአብሔር ነኝ ያለበትን አውጣ። እሺ ሰጣርሽ አንደኛ ዮሐንስ ላይ ክርስቶስ እግዚአብሔር ነኝ ያለበትን እኮ ልሰጠህ ነው። አንደኛ ዮሐንስ ወንጌል ወንጌል ዮሐንስ ላይ ዮሐንስ ወንጌል ዮሐንስ ወንጌል ምዕራፍ 1 ላይ አያ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ይላል። እንግዲህ ከ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ይላል። እኔ ጠየቅኩት ሌላ አንተ የምታወራው ክርስቶስ እግዚአብሔር ነኝ ያለበት ቦታ አለ ወይ ነው በመጀመሪያ። ስለዚህ ጥቅስ ምን መጣለን ከፈለክ ምንም ችግር የለው። በመጀመሪያ ቃል ነበረ ላል ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ያ ቃልም እግዚአብሔር ነበር ያ ቃልም ሲጋ ሆነ የሚሉን እንመጣለን። ክርስቶስ እግዚአብሔር ነኝ ያለበት ቦታ አለ ወይ? ክርስቶስ እግዚአብሔር ነኝ ያለበት ቦታ እሺ ሰጣለ ትንሽ ታበቀኝ።
ደረጃ ከፍ አለ ነው መሰረቱ። በዛም ሰው የሆነ ክርስቶስ ነው የሚለው። እግዚአብሔር ደግሞ ሰው አይደለም ከናካተው። ለዛም ነው በትንቢተ ሆሴዕ ምዕራፍ 9 ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም ይላል። በመካከልም ቅዱስ ነኝና የቁጣን መቅሰፍ ተላወሰብኝ፣ ኤፍሬምን ማጠፋ ዘንድ አልመለስም፣ በመዓትም አልመጣም ይላል። ስለዛ በዚህ በባይብል ጥቅስ መሰረት ክርስቶስ ሰው ነው በአንደኛ ጢሞቴዎስ ላይ እንደተገለጸው፣ እግዚአብሔር ደግሞ ሰው አይደለም። እኔ አምላክ ነኝ እንጂ ሰው አይደለም ነው ያለው። ምናልባት ያ አምላክ ነኝ እንጂ ሰው አይደለም ያለው አምላክ ሰው ነው የሚትወት ከሆናችሁ አምላክን ውሸታም ልታስብሉ ነው ማለት ነው። እኔ አምላክ ነኝ እንጂ ሰው አይደለም ነው ነው አንተ አምላክ ነው ሰው ነው አምላክም ነው ሰው ነው የምትብት ከሆናችሁ ምኑ ላይ ነው እውነትነቱ ላይ እናንተ? ወይስ እናንተ ናችሁ ዋሻችሁት ወይም እግዚአብሔር? እግዚአብሔር እውነቱን ተናግሯል፣ እናንተ ናችሁ ዋሻችሁት። የግድ እኛ ትክክል ነን ካላችሁ ደግሞ የፈጣሪ ውሸታም ለማድረግ ነው ማስተሳሰባችሁ። በአንደኛ ቆሮንቶስ ምዕራፍ 3 23 ላይ ምዕራፍ 3 ቁጥር 23 ላይ ሁሉ ነገር የእናንተ ነው ይላል። እናንተም የክርስቶስ ነው እናንተም የክርስቶስ ናችሁ ክርስቶስም የእግዚአብሔር ነው ይላል። አይ ክርስቶስ የእግዚአብሔር ነው ማለት እግዚአብሔር ነው ማለት ነው ብላችሁ የምትረዱት ከሆናችሁ እናንተም የክርስቶስ ናችሁ ማለት እናንተ ክርስቶስ ናችሁ ማለት ነው። ከዛ የክርስቶስን ደረጃ ካደረሳችሁት እናንተም ክርስቶስ ናችሁ ከተባለ እንደገና ክርስቶስም ደግሞ የእግዚአብሔር ነው ማለት እናንተም ክርስቶስም የእናንተ ነገርም ሁሉም እግዚአብሔር ናችሁ ማለት ነው። ግልጽ ነው። ስለዛ ባጭሩ ይህንን የሚያሳየው ባይብሉ። አሁንም ቢሆን ኢየሱስ አምላክ ነኝ ያለበት የለም ከናካተው። ኢየሱስ እግዚአብሔር ነው የተባለበት የለም ከናካተው። እስኪ ቅድም ያነሳውን ሐሳብ እንየው እስኪ ስላልመጣ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ከዛስ በእርሱ ህይወት ነበር እሺ መልካም። ዮሐንስ ይቅርታ፣ የዮሐንስ ወንጌል ምዕራፍ 10 ላይ ሄጅ እኔና አባንደን ነው የምለው። ቁጥር 30 ቁጥር 30 ቁጥር 30 እኔና አብ አንድ ነን ይላል። እኔ ያልኩት ኢየሱስ እኔ እግዚአብሔር ነኝ ያለበት እኔ ያልኩት እኮ እኔና አብ አንድ ነን ማለት እኔና እግዚአብሔር ራሱ እግዚአብሔር መሆኑን እየተናገረ አይደለም። ቦታውን ከፈለክ በሰከነ አእምሮ እናነባለን። ነገር ግን ጥያቄውና ያመጣው መልስ ለየቅል ናቸው። ስለዚህ እኔና አብ አንድ ነን ማለት እኔ እግዚአብሔር ነኝ ማለት አይደለም። ኢየሱስ እኔ እግዚአብሔር ነኝ ያለበትን አምጣ ነው ያልኩት። እኔና አብ አንድ ነን ማለት ምን ማለት ነው ሲጠይቅ? እሺ መልካም። ያንተ ስም ማን ነው ግን? የኔ? አዎ ሙሉ ነው ስም። እኔና ሙሉ ቀን አንድ ነን ማለት እኔ ሙሉ ቀን ነኝ ማለት ነው? አይደለም። የኔና ያንተ እኔና ሸምሱ አንድ ነን ብለህ አሁን እኔና አንተ አንድ አይነት ነን ብንልም ራሱ አይመችም። አንተ ለብቻ አንድ አካል ነህ፣ እኔ ለብቻ አንድ አካል ነኝ። አንድ ነን የተባለልኝ ከባይብል ሰጣሃለሁ፣ ምንም ችግር የለም። ኢየሱስ ሐዋርያቶች አንድ ነበሩበት አጋጣሚ አለ። አሁን እሱን ሳይሆን እኔና አንተ እኔና እኮ እሱ አንድ ነን ይባላል በመሰረቱ በቃላት ደረጃም አለ። ይሄ ማለት እኔ አንተ ነኝ ማለት አይደለም። ስለዚህ አሁን እኔና አንተ አንድ ልንሆን አንችልም። ግን ክርስቶስ የተናገረው እኔና አብ አንድ ነን ሲል
ምን ማለት ነው? እኔ አብ አንድ ነን ሲል ልክ ለሁለት አካል ሆኖ አይደለም። እኔ እና አንተ አሁን አንድ ነን ብንል እኔ ለብቻ ያንተ አንተ ለብቻ አካል አለ። ምክንያቱም አንድ ልንሆናለን። አስተሳሰባችን የሚለያያል። እሱ ወደ ጥቅሱ መጥቼ ላንብብና ላስረዳ እችላለሁ። ነገር ግን እኔ እግዚአብሔር ነኝ ማለትን አያመጣም። እንግዲህ ተቀበል። እኔ እግዚአብሔር ነኝ ማለትን አያመጣም በመሰረቱ። ከፈለክሽ እንምጣ ምንም ችግር የለውም። ሁሉ ቦታ ላይ ከመያንቀፍ ልቅ ልምጣና ቦታውን እናነባውስክ ኢየሱስ ተናገረውን ንግር። ካስምት በጎች ድምጼን ይሰማሉ እኔም አውቃቸዋለሁ ይከተሉኛልም እኔ ዘላለም ህይወትን እሰጣቸዋለሁ ለዘላለም የማይጠፉም። ከሊከ ሁሉ ይበልጣል ይላል አይደል? አዎ። ኢየሱስ ከእግዚአብሔር የተቀበለ ነገር አለ። ምንድነው? እሱም ስልጣን ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ ቢታይ የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል። ስለዚህ ለኢየሱስ ስልጣን ተሰጥቶታል። ወይም ስልጣን ሁሉ በሰማይና በምድር ተሰጥቶ ስልጣን ላይ ያልከኛው ስንት ላይ? ዮሐንስ ወንጌል ምዕራፍ 5 30 ላይ ምዕራፍ 5 ቁጥር 27 ላይ ማየት ይችላል። ከፈለግ ማቴዎስ ወንጌል ላይ ራሱ አለ በስልጣን ሁሉ በመድርና በሰማይ ተሰጠኝ ብሏል ራሱ ኢየሱስ። ስለዚህ ለሱ ስልጣን ተሰጥቷል። የሰጠኝ አባቴ ከሁሉ ይበልጣል ሲል ለኢየሱስ የተሰጠውን ስልጣን ነው እየተናገረ ያለው። እኔ ደግሞ ኢየሱስ ሰጣብ ሰጪ ወልድ ደግሞ ተቀባይ ከሆነ ወልድ ከመቀበሉ በፊት ምን ነበር ነው እየጠየቅኩት አንተ? ወልድ ከመቀበሉ በፊት እግዚአብሔር ለምን ታልከኝ? ለምን ታልከኝ? ክርስቶስ እኔና አብ አንድ ነን ሲል ምን የበፊትን እንትኑን እየገለጸን የበፊትን ባህሩን እየገለጸ እግዚአብሔር እንደሆነ እየገለጸ ነው ማለት ነው። ምክንያቱም እኔና አብ አንድ ነን አለ። እግዚአብሔር ክርስቶስ ከአባቱ ከአብ ጋር አንድ አይነት መለኮት ባይኖረው ኑሮ እኔና አብ አንድ ነን አይልም በፍጹም። እንዴት ነው? ፍጡር ከሆነ ነቢይ ከሆነ እኔና አብ አንድ ነን እንዴ? አብ ያለው አባቱ ነው፣ አብ ያለው እግዚአብሔር ነው። እንዴት ፍጡር ከሆነ እግዚአብሔር ፈጣሪው እኔና ፈጣሪ አንድ ነን ሊል ይችላል? ጥያቄ። አሁንም አንተ ያነሳበት ሐሳብ 30 ላይ ነው ያለው። የሰጠኝ አባቴ የምልህን ቁጥር ላይ እንዳለ ታውቃለህ? አንተ ያነሳው እኔና አባ አንድ ነን የሚለው 30 ላይ ነው። የሰጠኝ አባቴ ከሁሉ ይበልጣል ያለው ቤት ላይ ነው። አውቃለህንን? የሰጠኝ አባቴ ከሁሉ ምን? የሰጠኝ አባቴ ከሁሉ ይበልጣል ያለው በየትኛው አንቀጽ ላይ ነው ባይብል ላይ? ስለዛ አንቀጽ አይደለም አሁንም መጠየቅ ያለብኝ እንጂ አንተ ያልከለት የትኛው ያለው መልስልኝና ሊመልስልኝ እኮ ነው ራሱ። የሰጠኝ አባቴ ከሁሉ ይበልጣል ያለው የትኛው ላይ ነው? የሰጠኝ አባቴ ከሁሉ ይበልጣል ያለው ከሁሉ ይበልጣል ያለው አዎ።
አብ አንድን ሲል 28 ላይ ጀምረን ታነበው ልክ እርሱ ህይወት እንደሚሰጠን እየተናገረ በ28 ላይ በ30 ላይ ደግሞ ይሄን አብ አንድን እናል እሱ ህይወት ከሰጠ አብና እሱ አንድ ናቸው ማለት ለምን እላይ እኔ ህይወትን ሰጣቸዋለሁ አለ አይሁዶች እዚህ ላይ ጥያቄ እንዳያነሱበት እንዴት አንተ ማንህና ነው ህይወት ልትሰጠን የምትችለው ቢሉት እዚህ ላይ ለነሱ መፈራተኛ ለማሰጣት እንላችሁ እኔን አብ አንድ ነን አላችሁ ተራታ ላይ ተራታ አንድ ላይ ደግሞ አይሁድም ሊወግሩት ደግመው ድንጋይ አነሱ አሉ ለምን እኔን አብ አንድ ነን ስላለ ተራታ ሁለት ላይ ኢየሱስም ከአባቴ ብዙ መልካም ስራ አሳየዋችሁ ከነርሱ ስለማናቸው ስራ ተወግሩኛላችሁ ብሎ መለሰላችሁ ምክንያቱም እኔ የዘላለምን ህይወት እሰጣለሁ ስላለ እንግዲህ አይሁድ ሊወግሩት ተነሱበት ደግሞ መልሶ እኔን አብ አንድ ነን ስላለ ስለዚህ የማሆን አንተ እኔን አብ አንድ ነን ካለ ክርስቶስ ፍጡር ከሆነ ነቢይ ከሆነ እንዴት ይወድ ይሄድ ይችላል እንዴት አብ ፍጡሩ ከፈጣሪ ጋር ራሱ ሊያስተካክል ይችላል የምጠይቅህ እንደ አይሁዶች አንተ ለማንኛውም አብሽር አላጨናነቀም ይጠየቁት እንትታ ሌላ አይደለም መጨናነቅ አይደለም ወጥቶ ከተናገረው ተጨናነቁ ወለኝ ምንም ችግር የለም ጥያቄን ለማለሰል አብሽር የጠየቁት እንትታ ለምን እንዳልደፈር ካላውቆም በመሰረቱ ኢየሱስ አው ስልጣን ከጊዜ በኋላ ተሰጠ እንጂ ከዛ በፊት አልነበረም የኢየሱስ ስልጣንም አልፋና ኦሜጋ አይደለም እሱም ራሱ እንደዛው ነው በመሰረቱ ወለ ጥቅሱ እንመለስ እዚህ ጋር ስናገር ኢየሱስ ማቴዎስ ወንጌል ዮሐንስ ወንጌል ምዕራፍ 10 ላይ በጎች ድምጼን ይሰማሉ እኔም አውቃቸዋለሁ ይከተሉኛል ይኸውልህ ሸምስዬ ወንድሜ ይኸውልህ አዳም አንተ ይኸውልህ 33 ላይ አንተ 33 ላይ ይኸውልህ ተራ እንደሰጠሁት ሁሉ ለኔም ቢሰጠኝ የተሻለ ነው ራሱ ጥያቄ ጠይቃ ለመለሰልህ እኔ እኮ እሺ ነው የጠበቅኩት አንተን ማለት ነው አንተን ታግስ ምንም ችግር የለም እሺ መጣ እሺ እኔም የዛለም ህይወት እሰጣቸዋለሁ ለዛለም የማይጠፋ ማለት ኢየሱስ የዛለም ህይወትን የሚሰጠው በተሰጠው ስልጣን ነው በመሰረቱ ዮሐን ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ቢታይ ስልጣን በመደረና በመደረ ስልጣን እንዲያን ታስተሳሰብ እንሰየውና ከሆነ እንዴት በስልጣን ህይወት ሊሰጥ ይችላል? እንዴት በስልጣን ህይወት ሊሰጥ ይችላል? በተሰጠው ስልጣን ህይወት ተሰጥቷል በመሰረቱ። እሺ እኔ እንትን ጠይቃለሁ። ኢየሱስ ስልጣን ተሰጥቷል ወይስ አልተሰጠም? ስልጣን የሰጠው አዎ ስልጣንን የሰጠው አባቱ ነው። እሺ የመለኮት የባህሪ አባ ሰጥቷል። እንዴት በተቀበለው ስልጣን ህይወትን ሊሰጥ ይችላል? ማለስልኛ እንደዛ ከሆነ በአለ ቆዩ ዝነገረኩ በተሰጠው ስልጣን እኮ ነው እኔ የዘላለም ህይወትን እሰጣቸዋለሁ ብሏል። አንተም ራስህ ይሁን አጠረፈኝ አንተም ራስህ በዚህ በስልጣኑ ህይወት እንደሚሰጥ አምነህበታል አይደለ? ምንም ችግር የለም አው ቀጥል። እሺ ካመንክበት ታዲያ በስልጣኑ ህይወት እንደሚሰጥ ካመንክበት ስልጣን የሚሰጠው ማን ነው? አባቱ። ታዲያ በዚህ ካመንክበት ምን ተረተራል? ምንድን ነው ከዚህ? ይህ ስልጣን ደግሞ አሁን ለኢየሱስ የለም። በአጭሩ በነበረበት ህይወት መስጣት ማለት በነገራችን ላይ ሰዎችን ካልነበረበት ማስገኛት በሴት ማጸን ላይ መቀረጽ ማለት አይደለም በመሰረቱ። ኢየሱስ ለእስራኤላን ህይወትን ሰጥቷል ላመኑት ራሱ ላመኑት ህይወትን ሰጥቷል። እንዴት ነው የሰጠው? ሙሴም ህይወትን ሰጥቷል በመሰረቱ። ህይወት መስጣት ማለት የግድ አንተን ከእናት ማጸን ቀርጾ ማውጣት አይደለም።
አንተ ካል ወይም ከጋንም መንገድ አንተ ወደ ህይወት የሰጠው ማን ነው? ጳትራስ ህይወቴን መስጠት ነው መሰረቱ። ህይወት የሰጠው ማን ነው? እስኪ ንገረኝ። ህይወት የሰጠው ማን ነው? ክርስቶስ ኢየሱስ። ህይወት መስጠት ማለት አንተ በእናት ማህፀን ላይ መቅረጽ ማለት አይደለም ነው ያልኩህ። ህይወት መስጠቱን ካመንክበት ታዲያ ምንድን እንትን አለ? ህይወት መስጠት ህይወት ማለት ምን ማለት ህይወት ማለት ምንድን? ታዲያ ኢየሱስ ስልጣንን ተቀብሎ ህይወት ሰጠ ማለት አምላክ ነው ማለት ነው? እዚህ ላይ ቀላል ነው መረዳት ይቻላል። ለምን እዚህ ላይ አሁን እኔን አባንድንን ባለበት አይሁን። እኔን አባንድን ማለት አንድ ሰው እኔን ካመለከ ነው ገነት የሚገባው ማለት ነው። በኢየሱስ ማመን ማለት በኢየሱስ ማመን ማለት ምን ማለት እንደሆነ ማስረጃ ልስጥክ። እኔን አባንድንን ማለት በእኔ እመሩ እኔ እግዚአብሔር ነኝ ይላል። አይደለም ለምን አሳንበት አንተ ያንተ ትርጉም ነው ራሱ። እኔ ልስጥክ በኢየሱስ ማመን ምን ማለት እንደሆነ። እሺ ዮሐንስ ወንጌል ከፈተልኝ 17 ዮሐንስ ወንጌል 17 እሺ 17 ከቁጥር 7 ምን ይላል እስኪ አምብልኝ። ቆይ ነው ልክፈስሽ ባይብሉን ከስድስት ድቀጥ ከዓለም ለሰጣኝ ሰዎች ምን ገለጥላቸው? ያንተ ነበሩ ለኔም ሰጣቸው ቃልህንም ጠብቀዋል አለ። የሰጣኝንም ሁሉ ካንተ እንደሆነ አሁን ያውቃሉ። የሰጣኝን ቃል ሰጥቻቸዋል እነርሱም ተቀበሉ። ካንተ ዘንድ እንደወጣ በእውነት አወቁ አንተ እንደላከኝም አመኑዋል። ከዚህ ጋር ምን ነው ያመኑት? አንተ እንደላከኝም አመኑ ይላል። ስለዚህ በኢየሱስ መልክ ነብይነት መልክተኝነት ያመኑት ኢየሱስ ተልኮ እንደመጣ ነው ያመኑት መሰረቱ። ሰማ አሁን አንተ እዚህ ዮሐንስ 17 7 እና ወይም 8 ላይ አመኑ አንተ እንደላከኝ አመኑ የሚለውን ይዛል። እዛ ዮሐንስ 10:30 ላይ ደግሞ እኔና አብ አንድ ነን አለ። ታዲያ ይሄን ብሎ እዛ እንዴ ሊካለ እኔና አብ አንድ ነን ስለሚለው መለስኩት እኮ በመሰረቱ። አይ አልመለስክልኝም። እኔና አብ አንድ ነን እንጂ ያለ አንድነት እንጂ ያምላክነት አይደለም። ለምን አልመለስክልኝም? ይሁን እኔና አብ አንድ ነን በሚለው ላይ አልመለስክልኝም። ይሄንን ትሆና አልመለስከውም ያንን አልፈረድኸውም አላምንም ማለት መብት። ነገር ግን እዚህ 17 8 ወይም 7 ላይ መጥተህ እንደዚህ አንተ እንደላከኝም አመኑ ስላለ ልክ እንደ ነብይ ወይንም ጥሩ መሆኑን እየተናገረ አይደለም። እዛ አምላክነት መሆኑ አምላክ መሆኑ ተነገረ። እዚህ መላኩ ይነገረ። በዛ አንቀጽ ላይ ስለ አምላክነት አይደለም እናገረው እሱን ማለት
እስኪ አምላክ ያለውን ትጠቅስልኛለህ? አሁን አምላክ ሰጠኝ የሚልበትን ቦታ ትነግረኛለህ? ምን ምኑን? ወይ ክርስቶስ አምላክ ፈጣሪ ሰጠኝ። ለኢየሱስ አምላክ እንዳለ አምላክ እንዳለ ታውቃለህ? ለኢየሱስ አባቴ እያለ ነው የሚገልጸው። አባቴ ማለት ቦታ ላይ አባቴ ማለት አምላክ ይሄንን አድርጋለኝ ብሎ ላከኝ። አባቴ ማለት አምላክ ማለት ነው በመሰረቱ። አባቴ ላከኝ። ማስረጃ ሰጣሃለሁ። አባቴ ማለት አምላክ ማለት ነው። አባት ማለት አምላክ ማለት ነው በመሰረቱ። አባት ማለት አምላክ ነው አይደል? አዎ ለኢየሱስ አምላክ ነው። እንዴት ነው አባት አምላክ? ወይ አባት አምላክ ነው ላንተ? ማስረጃ ስለስቲክ አባት አምላክ ነው? የኔ አባት ለኔ አምላክ ነው እያልኩ አይደለም። የኢየሱስ አባት ለኢየሱስ አምላክ ነው እያልኩ አለሁ። ስለኔ አባትና ስለኔ እናት አይደለም እንደጋ ያወራ ነው። እንዴት ነው? ወይ ልጅ ለልጅ አባቱ አምላክ ሊሆን የሚችለው እንዴት ነው? እሺ ማስረጃ ስለስቲክ እንደዛ ከሆነ እሺ ማሰ ዮሐንስ ወንጌል ምዕራፍ 20 ላይ ከፈት ሰል ዮሐንስ ወንጌል ምዕራፍ 20 ከቁጥር 17 ምዕራፍ 20 ከቁጥር 17 አዎ ምን ይላል ከአንብ በውስጡ አትንኪን ገና ወደ አባቴ አላረኩምና ይላል ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አረጋለሁ ብለሽ ንገራቸው ይላል ገና አትንኪኝ ገና ወደ አባቴ አላረኩምና ኢየሱስም ነው የሚለው ኢየሱስም ገና ወደ አባቴ አላረኩም ኢየሱስም ምንም ምንም ችግር የለም እሱ ቀላል ነገር ነው ሲጀመር እኔ ኢየሱስ እንዳለ ነው እየተናገርኩ አለሁት ኢየሱስም አልኩም አላልኩም ምንም ጣጣ የለውም አትንኪኝ ገና ወደ አባቴ አላረኩም እና ያለ ማን ኢየሱስ ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አለ ቀድም ያነሳው ነሳብ አንተን ጠይቃለሁ እንዴት አባት አምላክ ሊሆን አባታችንና ወደ አምላኬ ወደ አምላካችን አላረጉምና ስለዚህ አሁን ይሄ አምላኩ ነው ያልከኝ አሁንም ጥያቄ ነው አንተ እዚህ ጋር ተጠየቀኝ እሺ መልካም ይኸውልህ እንዲያንተ አስተሳሰብ እሺ አምላኩ ነው እንበል እሺ አምላኩ ነው እንበል እሺ ዮሐንስ 10:30 ላይ እንዴት እኔን አንድ እንዴት ይችላል አሁንም ጥያቄን መልስ ወደ ላውት አትሄድ እንዴት አባት አምላክ ሊሆን ይችላል እንዴት አባት መልስልኝና አሬ ደግሞ ይዘን መልስታው ይዛ መልስ ወገኔ አሁን ተረጋጋ ወጥቻለሁ ከዛ ነገር አሱ አንተ ያነሳህ ሐሳብ ላይ ነኝ ያለሁት እንዴት አባት አምላክ ሊሆን ይችላል ይሄንን መልስልኝ ለኔ ባጭሩ አባት አምላክ ሊሆን ይችላል ነው ምትለው አንተ አዎ አንተ ነህ ያልከው አይ አባት ማለት ለኢየሱስ አምላክ ማለት ነው አባት ማለት አምላክ ማለት ነው አይ እንዴት ያንተ አባት ለአንተ አምላክ ነው ማለት ነው እንዴት አባት አምላክ ሊሆን ይችላል አልክ ወዳ አንተ ነው የመለስኩት እንዴት አባት አምላክ ሊሆን ይችላል ነው የኔ ጥያቄ
እሺ እዚህ ጋር ታልከኝ ዮሐንስ ከእንትን ጋር ቁጥር 30 ላይ ቁጥር 30 ላይ እሚል አንብብል መካፈል አሁንም ጥያቄን መልስ ለማለስ እንደቆ ነው የዚህ መልስ የዚህ ይሄውና አንብብል እንዴት አባት አምላክ ሊሆን ይችላል እዚህ ጋር አይ ይቅርታ ቅድም ተሳስቻለሁ አባት አምላክ ሊሆን ይችላል እግዚአብሔር ለኛም አባታችን ነው ለኛም አምላካችን ነው ብለ እንድትመለስ ነበር ፍላጎቴ ነገር ግን ወይ ታውታ መልስልኝሽ ምንም ችግር የለም አምላኩ ሳይሆን አባቱ እንደሆነ እግዚአብሔር ላንተ አባትም ነው አምላክም ነው ኢየሱስ ለኢየሱስም እግዚአብሔር አባትም ነው አምላኩ ነው ብዬ አላም ለእግዚአብሔር ኢየሱስ አዎ የዚህ ዮሐንስ ወንጌል ላይ አሁን አነበብከው ወዲ አምላክከና ወዲ አምላክ አምላክከ ማለት ምን ማለት ነው እሺ ቆይ ይሄንን ልመልስልህ ነው አንተ 30 እና ወዛገብከኝ ቃውን እና ወዛገብከኝ አላምንም ብላል ይሄንን የባይብል ጥቅስ አትቀበልም ነው ባንተ በስ ይሄን የባይብልን ጥቅስ ታይስ ቆራል ቀበል ለምን አምላክ እንዳለ የምናገር ጽሁፍን አትቀበልም ምክንያቱም ይሄ ጽሁፍ አንዴ እንዲ በነጋች ላይ በጽሁፍ ምክንያት አንዴ እንዲ ስለዚህ ይሄንን ስላለ እኔ አልቀበልም ስለዚህ አንተ እኔን የባይብል ጥቅስ አትቀበልም እቺን ዮሐንስ ወንጌል ምዕራፍ 20 ከቁጥር 17 ያለውን አትቀበልም አላከበረው ማምላክ ይስራል አልከበረው ማለት አባቱ ኖርጅ ማምነው አምላኩ እንደሆነ አላምን መልካም ኢየሱስ ከራሱ አንዳች እንደማያደርግ ታውቃለህ ቦታ አምላክ መሆኑ ስለነገረ ጥሩ እቺን እንደማትቀበል አመሰግናለሁ አልቀበልም ብላል ኢየሱስ ከራሱ አንዳች እንደማያደርግ ታውቃለህ አይደል እ ከራሱ ምንም ማድረግ እንደማይችል ታውቃለህ ኢየሱስ ከራሱ ምንም ማድረግ እንደማይችል አዎ ምንም ማድረግ እንደማይችል ታውቃለህ ሁሉንም ነገር እንደሚያደርግ ነው ማለት ዮሐንስ ወንጌል 5 ቁጥር ምዕራፍ 5 ቁጥር 30 አንብብልኝ ሰን ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ምዕራፍ 5 ቁጥር 30 አዎ እኔ ከራሴ አንዳች ላድርግ አይቻለኝም እንደሰማው ፈርድ ያለው ፈርድም ቅን ነው የላከኝን ፈቃድ እንጂ ፈቃዴን አልሻምና ነው ስለዚህ ኢየሱስ ምን ይያለው ነው እዚህ ጋር እኔ ከራሴ አንዳች ላድርግ አይቻለኝም ከራሱ አንዳች ማድረግ አይችልም ኢየሱስ እፈርድ ያለው ለምን ይሄን ያለበት የራሱ ምክንያት አለ ምክንያቱን ንገረኝ እኔ ከራሴ አንዳች ነገር ላድርግ አይቻለኝም ሲል ክርስቶስ በነገራችን ላይ አይሁድ ውስጥ ብዙውን ነገር ለመፈተን እንትን ይሉት ነበር አሁን ለምሳሌ ገዳመ ቆሮንቶስ ላይ ወደ ጾም ጌታ ኢየሱስን ከተጠመቀ በኋላ ወደ ገዳመ ቆሮንቶስ ሄዳል እዛ ጋር ሴጣን ዳቢሎስ ሲፈትነው ይህንን ድንጋይ ዳቦ አድርገህ ብላ ለኔም ላንተም እንብላል ያን ጊዜ ጌታ አምላክን አትፈታተነው ተብሎ ተጽፏል ብሎ ይመለስለት አምላክ አለሙን ሳይሆን ያስደረ ያለው ለሰው ልጆች ተምሳሌት ለመሆኑ ለምን ያ ዳቢሎስ እሱን ለመፈተን ያ
መዝሙር 31 ላይ ምን ይላል? እኔ ስለ እኔ ስለ ራሴ በመስክር ምስክር እውነት ነው ይላል። ቀጥሎ ከላይ ደግሞ ምንድነው? ከራሴ እኔ ስለ ራሴ በመስክር ምስክር እውነት አይደለም ብሎ ምናገር አለ። አዎ 31 ላይ ደግሞ ስለ እኔ የሚመሰክር ሌላ ነው። ማን ነው የሚመሰክርለት? አባቱ ማለት ነው። ችግር የለውም። እኔ አሁን እሱን አይደለም የጠየኩት። ኢየሱስ ከአንተ እንዳች እንደማይሆን ታውቃለህ ወይስ አታውቅም? የጠየቀውን ጥያቄ እንዲመለስልህ እኮ መጽሐፍ ቅዱስ ስታነብ እኮ አንዱ አንተ ትጠይቃለህ። ለምሳሌ አንተ ያገኘው 30 ላይ ያገኘውን ጥቅስ ነው አንተ የምትናገረኝ። ግን 30 ላይ ያለውን ብቻ ይዘህ ሳይሆን ቁጭኝ ማለት ያለበት መውረድ ያለበት መውረድ ስትወርድ ምን ይላል? 32 ላይ ደግሞ ስለ እኔ የሚመሰክር ሌላ ነው አለ። ማን ነው እሱ የሚመሰክርለት? አባቱ። እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ አለ። ማን ነው የሚመሰክርለት? አባቱ። 33 ላይ እናንተ ወዴ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህን እላለሁ እንጂ አለ። ለምን ይህንን ያለው? ልክ እርሱ አለመቻሉ ሳይሆን መቻሉ እንዳለ ሆኖ ጥበቡ እንዳለ ሆኖ የእርሱ እውቀት የእርሱ ፈጣሪነት የእርሱ አምላክነት እንዳለ ሆኖ ግን አይሁዶች ለሚጠይቁት ጥያቄ መልስ ለመስጠት የተናገረው ጥያቄ ኢየሱስ እያወቀ ነው ጅል ሆኖ እያየ ነበረው ማለት ነው። በዛን ሰዓት ለነሱ አይደል ማለት ለምሳሌ ኢየሱስ እውቀቱ እያለ አላዋቂ ሆኖ ሁሉን ነገር የሚችል ሆኖ እሱ እንደማይችል ሆኖ ነው የነበረው ነው። እርሱ እንደሚችል እያለ አምላክነቱ እንዳለ ግን ለእነዚያ ለአይሁዶች የሚሰጣቸው መልስ እነርሱ ለሚፈቱም ጥያቄ መልስ ለሚሰጥ ለመስጠት እንጂ አምላክ አለመሆኑ እንጂ መሰከር አይደለም። ሌላ ቦታ ሄደን እዚህ ግባ የማይባል ወሬ ከምናወራ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ከራሱ አንዳች እንደማያደርግ ነው የተናገረው። እዚህ ጋር ሁሉን እንደሚችል ሆኖ ምናምን ሆኖ የሚትለው የራስ ፍልስፍና ነው በመሰረቱ። ስለዚህ በዚህ በባይብል አንቀጽ ላይ ኢየሱስ ከራሱ አንዳች ያልተረዳው እኮ ስላነበብኩት ስላመንኩበት ነው ያመንኩበት እንጂ ዝም ብዬ አይደለም። እሺ አመሰግናለሁ፣ ስለ ጨዋነቴ በጣም አመሰግናለሁ። በቃ መልካም አዳሪውን ይልህ ለክ ለዚሁ ነው። ልክ አሁን አንተ እንደተናገርከው አይሁዶቹ ክርስቶስ በ47 ላይ ምን ይላቸው አመሰግ መጽሐፍን ካላመናችሁ ግን አለን እንዴት ታምናላችሁ? እኔ መጽሐፉ እየተናገረ እኔ አምላክ መሆኔን እየተናገረ እርሱን ካላመናችሁ እኔ ብናገራችሁ እንዴት ታምኑኛላችሁ ይላል። ስለዚህ እንደዛ ነው ማለት ነው። እሺ ምክንያቱም እዚህ ጋር የነገረ ሌላ ወደ አምላክነቱን እየነገረ እዚህ ጋር አምላክ አይደለም ብሏል ይያስብ። አሁን እኔ ጨርሻለሁ ሁሉም ነገር ማለት ነው። እንዳስረዳ ከፈለፈ ያስረዳል ጥቅሶቹን ፍቃደኛ ከሆንክ ባጭሩ ማለት ነው። እሺ አስረዳኝ። ኦኬ ዮሐንስ ወንጌል ላይ የሚናገረው ስለ ኢየሱስ ከራሱ ምንም ማድረግ እንደማይችል ነው የሚናገረው በመሰረቱ ማለት ነው። እኔና አባንድም ጨርሻለሁ። የአምላክ የመለኮት ሳይሆን የዓላማ አንድነትን የሚያሳየው ብያለሁ ነው ባጭሩ ማለት ነው።
አንተ ደግሞ ታች ላይ ወጣ እንዴ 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 ያልከው ሁሉ የሌላ ነገር ነው መሰረቱ። ኢየሱስ አምላክነቱን ይያ ሁሉን ማድረግ እንደሚችል ሁሉን ማድረግ እንዲ ያደረገ ይያልከ ነው። ኢየሱስ እኮ ሁሉን ማድረግ የሚችል ቢሆን ኖሮ ሉቃስ ወንጌል ምዕራፍ 22 ቁጥር 42 እስከ 43 ባለ ላይ ቢታይ ኢየሱስ ለመሰቀል እንትን ሆኖ ተንከራትቶ ጸሎትን አያደርግም ነበር። አባት ወይ ቢቻለስ ይቺ ጽዋ ከኔ ትለፍ፣ ነገር ግን የኔ ፍቃድ አይሁን ያንተ ይሁን ይያለ ኢየሱስ ይጸልይ አልነበረም መሰረቱ። ግልጽ ነው። ስለዚህ ኢየሱስ ከራሱ ምንም ማድረግ እንደማይችል ግልጽ ነው። ማንም ነብይ ከራሱ ምንም ማድረግ አይችልም። ፈጣሪ ያሳየውን ልክ ሊናገር ይችላል። ፈጣሪ ያስረዳውን ልክ ሊናገር፣ ለሰው ሊያወራ፣ ወደ ሰው ሊያደርስ ይችላል በመሰረቱ ማለት ነው። ለዛም ነው ኢየሱስ እኔ ከራሴ አንዳች ሊያደርግ አይቻለኝም አለው። አሁንም ቢሆን ቅድም እንዳልከው ኢየሱስን በማምለክ የዘላለም ሕይወት እንድታገኝ አትችልም። ዮሐንስ እስኪ አንድ ሰው እንጠ አም ኢየሱስ ለኔ አምላክ ነው ብሎ ያመለከ እስኪ አንድ ሐዋርያ ጥቀስልኝ ለኔ ከባይብል ታገኛለህ? እሺ ክርስቶስ አሁን አንተ ክርስቶስ አምላክ መሆኑን አንድ ምን ተናገረበት ቦታ የለም ይያጣለለ እኔ አምላካችሁ ነኝ አላለም? አዎ እሺ የዮሐንስ አምላክ መሆኑን የሚናገር ማለት ዮሐንስ ወንጌል ምዕራፍ 6 ላይ ይባ እሺ ገባ? አዎ ደስጋለ አንብብ በቃለም ስለሚያውቀው የተወሰነ አንብብ ምን ችግር አለ? እሺ ምዕራፍ 6 ላይ ከገባ ቁጥር 52 ላይ እሺ ይቅርታ ቁጥር 52 ላይ ከሄድ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ተከራከሩ ይላል። 53 ላይ ስለዚህ ኢየሱስ እንዲህ አላቸው፣ እነሱ እነሱ ላችኋል የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት ነው። ለምን እኔ ተሰቅዬ እኔ ከጎኔ የፈሰሰውን ደም ካልጠጣችሁ ከኔ የተቆረሰውን ስጋ ካልበላችሁ የዘላለም ሕይወት ልታገኙ አትችልም ማለት ነው። ስለዚህ እርሱ ሕይወት እንደሆነ እርሱ የተሰቀለው እኛን ለማዳን በእኛ ሕይወት ለመስጠት እንደሆነ ይህን ታስረዳኛለህ ወገኔ? እዚህ ጋር ስለ ስቅለት ነው የሚያወራው። አስፈላጊ ከሆነ ስቅለት እኮ ስለ ኢየሱስ ክርስቶስ ነው የሚያወራው። ስለ ስቅለት ማለት ስቅለት የክርስቶስ አይደለም እንዴ? ስለ ስቅለትና ስለ አምላክነት ለየቅል ናቸው። ስለዚህ ከፈለክ በኢላሪስ ኢየሱስ ተስቅሏል ወይስ አልተስቀለም እንገናኝ። ወይ ይውል አንድ ወይ ስቅለት የማን የክርስቶስ አይደለም? እሺ ስቅለት የተሰቀለው ማን ነው? ክርስቶስ አይደለም? አሁን ኢየሱስ ስለ ስቅለት አይደለም እያወራናለሁ። ስጋና አጥንት ምናምን የሚትለው ነገር የኢየሱስን ስጋ ማንም አልበለም በመሰረቱ ከፈለክ ማለት ነው። እሱ ደግሞ ስለ ስቅለት ነው ያለው። እንተና ነኝ እሱ ነገር ነው ያነሰነው ማለት ምን ብለው አለ? ይሄን ምን ብለህ ታስረዳኛለህ? በሌላ ርዕስ ያዝ። እንዴ አመን ከፈለክ ከፈለክ ነገ እንገባለን ስለ ስቅለቱ። አሁን ሰዓትም ይሄዳል በመሰረቱ። እኔም ደክሞኛል በቃ በዚህ እናቆማለን። መልካም ነገር ነው። ባለህን አስተውል። ስለ ጨዋነቴ በጣም አመሰግናለሁ። ሰላም ነው። ችግር የለውም። እሺ ባይ። ሰላም ነው ባይ። እሺ ያ ጀማ እኔም ደክሞኛል ትንሽ። ሰዓትም ይሄዳል። ቀን በጣም ስራ ላይ ነው ያልኩት ስለዛ ነው የዘጋሁት። አስፈላጊ ከሆነ ኢንሻአላህ በላሪስ እንገናኛለን። በሰላሉ ካሉትም ማምጣት ይችላልላችሁ ክርስቲያኖች ማለት ነው። ኮሜንት ላይ ከመንጫጫት ልክ እውቀት አለ የምትሉ ሰዎች ካላችሁ አምጡትም ኑና ተወያዩ ባጭሩ ማለት ነው። እሱም እናም ከአዋቂዎች መቶ ጥፍ ይሻላል።
ቀርቦ በመነጋገር ያምናል በመሰረቱ ማለት ነው። ስለዚህ ለነበረን ቆይታ በጣም አመሰግናለሁ። ወይም ጥያቄ ካላችሁ እስኪ ሁለት ደቂቃ ላስተናግዳችሁ መሰለኝ። ያው ይሄን ይመስላል። ከሌሎች መቶ ይጥፍ ይሻላል። አንዳንድ ከንቶች አሉ እኮ ገብቶ ተሳድበው የሚወጡት። በስነ ስርዓት ነው እየተወያየ ነበረው በጨዋ መልኩ ማለት ነው። የከበደውን ከብደዋል አልቀበልም ብሏል በመሰረቱ። ስለዚህ ያው ይሄንን ይመስላል። እሺ በውስጥ መስመር አናግሩኝ። ሰላም ነው። እሺ